أنسون بسم الله ولد من فسق دوس هادو أملاك مين يتود رتشي سيرفيت سبوج إن تاچن كدست دنقل مارم أسراتك الكناني بركة جوج يتسركن يسمع تاتو داجوج بود دنا وفكرن بللك زيرف سم سلام سلام الله تشالو دمنا الله تشو دم ليس درس تشو أمين ده تاتاچننا ده بدلاتشم ذات سهون ده مرتنا ده شرنا تملكتو سكيس سات درسن يبتو تاتچن أملاك لولك زيرف سمو يتمسكنا يونلن أرسلت أرتن أرسلني من نتوات نسيتان زوان كدست كدسان كدست الناتشين دنقل مريم زلال ما يسموه يتمسكنا يهونلن مكان لهس عنو لك دوس كرقصنا لناتو لك دوس يلوطع أمتاوي كورو عال بسلام درساتشو درسن انغري عندك زير أملاك هاتشين ملك من نبغ فكاد زاري يمن ما مرو الراس رمسكن يميك برون يهز عنو يكدوس كيركوسنا يناتو يكدوس يلوطان عمتاو يكبروال سلمن النه كبرالن بزيك أنا من يادر رقوبة تلتنو سلمن دنو من النه كبرو يميلون ندك زيور عملاك اتشن ملكا من النه بقوفك عدن مامارال رسو عملاك اتشن مدين تاتشن يس كرسوس بمكاك كلا اتشن تغينتو يقود دلون عموالتو يتتعمموناك انتو بعفمل عكتارمو يستمرن يمكراني قس انزن يرسو ملكا من النه የናታችን የንጽህተ ንጹሃን የቅድስተ ቅዱሳን የቅድስተ እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን እንግዲህ ጥር 15 ቀን የህፃኑ የቅዱስ ቂርቆስና የናቱ የቅድስት ኢየሉጣን አመታዊ ክብረዋል በታላቅ ድምቀትና ክብራለን ይህንን ደግሞ ስለምንድነው እናከብረው ህፃኑ ቅዱስ ቂርቆስ ማን ነው የሚለውን سنመለከት ህፃኑ ቅዱስ ቂርቆስ እናትና አባቱ ማን ናቸው ስንል ህፃኑ ቅዱስ ቂርቆስ አባቱ ቆዝሚስ ይባላል እናቱ ደግሞ ኢየሉጣ ትባላለች አባቱ ቆዝሚስ እናቱ ደግሞ ኢየሉጣ ትባላለች ታዲያ ከቆዝሚስና ከኢየሉጣ የተገኘ ይህ ቅዱስ ቂርቆስ ዛሬ ጥር 15 ቀን በሰማዕትነት ከናቱ ጋር ያረፉበት ዕለት ነው ቅዱስ ቤተ ክርስቲያናችን ካሏት አበይት ሰማዕታት ውስጥ አንዱ ቅዱስ ቂርቆስ ነው በተለይ ደግሞ በዘመነ ሰማዕታት ተነስተው እንደ ከዋክብት ካበሩትም አንዱ ነው ይህ ህፃኑ ቅዱስ ቂርቆስ በዚህ በማቴዎስ ወንጌል ላይ እንደተጠቀሰው ቅዱስ ወንጌላችን ላይ እንደተጻፈው መልካም ዛፍ መልካም ፍሬን ያፈራል እንደተባለው መልካም ዛፍ የሆነችው እናቱ ቅድስት ኢየሉጣ መልካም ፍሬ የሆነውን ቅዱስ ቂርቆስን አፍርታልናለች ተገኝታለችና ወልዳልናለችና እናታችን ቅድስት ኢየሉጣ በእውነት ምስጋና ይገባታል ብሩክ ተማህፀን ምን ላታለን ምክንያቱም የተባረከ ማህፀኗ የተባረከ ልጅን ለዘጠኝ ወር ከአምስት ቀን ተሸክሟልና ማለት ነው በዚያ ክርስቲያን መሆን መከራ በበዛበት ዘመን ይህንን ደግ ህፃን እርሷን መስሎ እርሷንም አህሎ እንዲያድግ አስችላለችና እናታችን ቅድስት ኢየሉጣ ክብር ይገባታል አበው በትውፊት እንዳቆዩልን ከሆነ ታዲያ በሶስተኛው መቶ ክፍለ ዘመን እናታችን ቅድስት ኢየሉጣ ብፁዕ ሰማዕት ቅዱስ ቂርቆስን ወልዳልናለች በሶስተኛው መቶ ክፍለ ዘመን በሮም ግዛት ክርስትና ቢስፋፋም እንኳን በዚያ ልክ አምላክ ያነ ጣዖት የሆኑ የጣዖት አምላኪዎች የገነኑበት ነበረ በተለይ ከነገስታቱ ጀምሮ ዋና ዋና የስልጣን ቦታዎች በአሕዛብ እጅ በመሆናቸው ለዘመኑ ክርስቲያኖች ፈታኝ ዘመን ነበር ያ ዘመን ማንኛውም ክርስቲያን መሰረታዊ ፍላጎቶቹ እንዲሟሉለት አሕዛብ ላቁማቸው ጣዖት መስገድ መንበርከክ ነበረበት መብቱ ከመገፈፉ ባሻገርም ተበድያለሁ ብሎ ወደ ፍርድ ቤት ሄዶ እንኳን የመጮህ ዕድል አልነበረውም ክርስቲያን መሆን በራሱ ፈተና ነበረ በዘመኑ በዚያ ላይ በየጊዜው ለክርስቲያኖች ፈታኝ የሆኑ አዋጆች ይወጣሉ የክርስትናን ጎዳና ይበልጥ የሚያጠቡ ህጎች ዕለት ዕለት ይፈበረኩ ነበረ ስለዚህም በወቅቱ የነበረ አንድ ክርስቲያን ሃይማኖቱን ከወደደ እስከ ሞት መታገስ ካልሆነ ደግሞ ሀገሩን ጥሎ መሰደድ በዱር በገደሉ መሰደድ ነበረበት ህፃኑ ቅዱስ ቂርቆስና እናቱ ብፅዕት ኢየሉጣም የዚህ ዘመን ፍሬዎች ነበሩ የዘመነ ሰማዕታት ፍሬዎች ነበሩ በጊዜው በሮም ግዛት ስር እስክንድሮስ የሚሉት ክፉ ንጉሥ ነግሶ ነበርና ብዙ ክርስቲያኖች ተሰደዱ ጣዖትን ላለማምለክ ብለው ተሰዉ
በዚህ ጊዜ አንገቤናዊት ወይም ኢጣሊያዊት ብጽዕት ኢየሉጣም በመበለትነት ወይም ባሏ በሕይወት ባለመኖሩ ትኖር ነበረ። ልጇ ቅዱስ ቂርቆስም ምንም ገና 3 ዓመቱ ቢሆንም ነገረ ሃይማኖትን ታስተምረው ነበረ። ፍቅረ ክርስቶስን ተሰለበተ ነበረ። ገና በ3 ዓመቱ ገና በሕፃንነቱ ሳለ አስተውሉ። የ3 ዓመት ሕፃን ልጅ በእውነት እኛ አይደለም የ3 ዓመት ሕፃን ልጃችንን ከፍ ብሎም እንኳን ያሉት ልጆቻችንን በእውነት ስላሉበት ስለዚህ ስለቅድስት ሃይማኖታቸው ከስር መሰረቱ ያውቋት ዘንድ አስተምረናቸው ይሆን። እግዚአብሔር ቤተሰቦች ማስተማር ብቻ ሳይሆን እኛ አሳውቀን ይሆን እኛ አስተምረን ይሆን እኛስ የተማርነውን ደግሞ ለልጆቻችን አስተምረን ይሆን? እግዚአብሔር ይጽፈው። ታዲያ እኛ ዛሬ ያላስተማርናቸው ልጆቻችን ነገ ክደው ወደ ሌላ ሃይማኖት ተቋማት ቢገቡ ጥፋቱ የማን ነው? እግዚአብሔር ይጽፈው። ጥፋቱ የማን ነው? መልካም ዛፍ መልካም ፍሬን ያፈራል ነው የሚለው መጽሐፋችን። እኛ መልካም ዛፍ ሳንሆን ልጆቻችን እንዴት መልካም ፍሬን ሊሆኑ ይችላል? እግዚአብሔር ይጽፈው። እኛ ሳናስተምራቸው ልጆቻችን እንዴት አውቀው ሊጸኑ ይችላሉ? እናታችን ቅድስት ኢየሉጣ ግን ገና የ3 ዓመት ሕፃን ልጅ ሳለ በእውነት 3 ዓመት ገና የ3 ዓመት ሕፃን ልጅ ሳለ ታስተምሮ ነበረ። ስለ ሃይማኖቱ ታስተምሮ ነበረ። ነገረ ሃይማኖትን ታስተምሮ ፍቅረ ክርስቶስን ትስልበት ነበረ። ታዲያ እስክንድሮስ የክደት አዋጅን ሲያውጅም ቅድስቲቱ ኢየሉጣ ለሕፃን ልጇ ራርታ ሽሽትን መረጠች። ሀብት ንብረቷን ወገንና ርስቷን ትታ ሕፃን ልጇን ብቻ ተሸክማ ተሰደደች። ታዲያ ተሰዳም እንኳን መከራው በሄደችበት ማለቅቃትም እስክንድሮስ ተከትሎ ባለችበት ቦታም አገኛት። ወታደሮቹን ልጇን ሳያገኙ እርሷን ብቻ ይዘው ወደ መኮንኑ አቀረቧት። መኮንኑም ስምሽን ንገሪን አላት። መኮንኑ ፊት ቀርባ ስሟን በሚጠይቅበት ሰዓት እናታችን ቅድስት ኢየሉጣ ስሜ ክርስቲያን ይባላል አለችው። በእውነት ስለ ክርስትናዋ ስትመሰክር ስሟ ክርስቲያን እንደሆነ በድፍረት ንጉሥ ፊት ቆማ ተናገረች። እኛስ የዘመኑ ሰዎች እግዚአብሔር ሰዎች አይደለም ንጉሥ ፊት ቀርበን ክርስትናችንን ልንናገር ቀርቶ ማኅተባችን በአንገታችን ላይ ያለ ክርስቲያኖች ስንቶቻችን ነን? አንገታችን ላይም እንኳን ኖሮ እንኳን ብዙ ሌሎች የሃይማኖት ተቋማት ባሉበት ስፍራ ላይ ስንሆን መስቀላችንን በልብሳችን የምንደብቅ ስንቶቻችን፣ አውለቀን በኪሳችን የምናደርግ ስንቶቻችንን። እግዚአብሔር ቤተሰቦች ስለ ክርስትናችን መመስከር የምናፍር ሰዎች ስንቶቻችን። እናታችን ቅድስት ኢየሉጣ ግን በንጉሥ ፊት ቀርባ ስሜ ክርስቲያን ነው አለች። እኛ እኮ ነጠላ እንኳን አድርገን ከቤታችን ወጥተን ወደ ቤተ ክርስቲያን ለመሄድ እንኳን ነጠላችንን በፌስታል አድርገን የምንሄድ ነን። አድርገን እንኳን መሄድ ማንፈልግ ክርስትናችን እንዲታወቅብን ማንፈልግ ክርስትናችን በክርስቶስ ክርስቲያን መባላችን የሚያሳፍረን ሰዎች እኮ ነን። እግዚአብሔር ሰዎች አስተውሉ። ስንቶቻችንን እየተሸማቀቅን ይህንን የምናደርግ። እናታችን ቅድስት ኢየሉጣ ግን በድፍረት ንጉሥ ፊት ቆማ ስሜ ክርስቲያን ይባላል አለችው። ንጉሱም ታዲያ ተቆጥቶ ትክክለኛውን ስምሽን ተናገሪ ቢላት እውነተኛው ስሜ ክርስቲያን ነው፣ ነገር ግን አለች ሞክሼ ስሜን ከፈለክ ኢየሉጣ እባላለሁ አለችው። ከዚህ በኋላ ያ ንጉስ ወይም ደግሞ መኮንኑ እስክንድሮስ ለጣዖት ልትሰግድ ይገባል ሲላት እውነት ይነግረን ዘንድ ለጣዖት መስገድ እንዳለብንና እንደሌለብን ይነግረን ያስተምረን ዘንድ እውነቱን ያስረዳን ዘንድ የ3 ዓመት ሕፃን ፈልገህ አምጣና ተረዳ አለችው። ይህንን ስትለው ታዲያ ያንን የ3 ዓመት ሕፃን ልጅ ፈልገው ያመጡ ዘንድ ወታደሮቹን ላካቸው። የሀገሩ ሰዎች ልጆቻቸውን ስለደበቁ ሁሉም የ3 ዓመት ያላቸውን ሕፃን ልጅ ሁሉ ስለደበቁ የተገኘው የኢየሉጣ የቅድስት ኢየሉጣ ልጅ የሆነው ሕፃኑ ቅዱስ ቂርቆስ የ3 ዓመቱ ሕፃን ልጅ ቅዱስ ቂርቆስ ነበረ። እሱንም ባገኙት ጊዜ ይህ ልጅ ስንት ዓመቱ ነው ብለው ሌሎች ሰዎችን ጠየቁ። በጠየቁም ጊዜ 3 ዓመት እንደሆኑና የክርስቲያናዊት መበለት ልጅ እንደሆነ ለነዛ ለወታደሮቹ ነገሯቸው። ወታደሮቹም ይህንን ሲሰሙ ያንን ቅዱስ ቂርቆስን ሕፃኑን ቅዱስ ቂርቆስን ይዘው ወደ ንጉሡ ይዘውት መጡ። ንጉሱ ፊት ባቀረቡት ጊዜ ወደ ንጉሱ ሲቀርብ መልኩ ያበራ ነበርና ደስተኛ ስለነበረ መልኩ ያበራ ነበርና ያ መኮንኑ ደስ የተሰኘ ሕፃን ሆይ እንዴት ነህ አለው። ትክክል ነህ፣ እኔ በጌታዬ ክርስቶስ ደስተኛ ነኝ፣ ደስታ ይጠበቅልኛል። አንተ ግን በክደትህ ወደ ገሃነም ትወርዳለህ አለው።
በሕፃኑ ድፍረት የደነገጠው መኮንኑ በብስጭት እሺ ስምህን ንገረኝ አለው። ያን ጊዜ ከንጹህ ምንጭ የተቀዳ ስሜ ክርስቲያን ነው አለው። አስተውሩ፣ መልካም ዛፍ መልካም ፍሬን ያፈራል ማለት ይህ ነው። እናታችን ቅድስት ኢየሉጣም ስምሽ ማን ነው ስትባል ክርስቲያን ነው አለች። ተቆጥቶ ሲናገራትና ደግሞ ድጋሚ ስምሽን ትክክለኛውን ንገሪን ሲላት ትክክለኛ ስሜ ክርስቲያን ነው፣ ነገር ግን ሞክሼ ስሜ ኢየሉጣ ነው አለች። እንዲሁም ደግሞ ፍሬዋ የሆነው ቅዱስ ቂርቆስ ስምህን ንገረኝ ስምህ ማን ነው ሲለው ከንጹህ ምንጭ የተቀዳ ስሜ ክርስቲያን ነው አለ። እናቴ ሰየመችልኝን ከፈለክ ግን ሞክሼ ስሜ ቂርቆስ ይባላል ሲል መለሰለት። ከዚያም እየደጋገመ እኔ ክርስቲያን ነኝ ብሎ በመጮሁ መኮንኑ ስቃይን በቅዱሱ ሕፃንና በብሩክት እናቱ በቅድስት ኢየሉጣ ላይ አበዛባቸው። መከራ ስቃይን አበዛባቸው። መከራ ስቃይን አበዛባቸው። ከዚህ በኋላ በእነርሱ ላይ የተፈጸመውን ግፍ ሁሉ ለመናገር በእውነት ይከብዳል። ብዙ መከራ ስቃይን አደርሶባቸዋል። በግርፋት የተጀመረ ስቃይ ሊሰሙት ወደሚጨንቅ መከራ ገቡ። አስተውሎ እግዚአብሔር ቤተሰቦች፣ የቅድስት ኢየሉጣ ልጅ ዛኑ ቅዱስ ቂርቆስ ከሃዲው መኮንን ይዞ ስምክ ማን ነው ሲለው ክርስቲያን ነኝ ብሎ መልሶለት ለጣዖት ስገዱ ሲላቸው አንሰግድም በማለታቸው ብዙ መከራ ስቃይን አድርሶባቸዋል። መኮንኑም ለአማልክት ከሰዋክ ስታድግ እሾም ካለው አለው። ክርስቶስን ካድ ቢለው ቅዱሱ ቂርቆስ ግን የሰይጣን መልእክተኛ፣ ለእውነት ጠላቷ የሆንክ ከኔ ራቅ አለው። ያንን ንጉሥ በእውነት ንጉሥ ፊት ቀርቦ ንጉሥን መገሰጽ፣ ንጉሥን ከኔ ራቅ፣ አንተ የሰይጣን መልእክተኛ ነህ፣ ለእውነት ጠላቷ ነህ፣ ከኔ ሂድልኝ ማለት በእውነት እንዴት ይቻላል? እግዚአብሔር ቤተሰቦች፣ ንጉሥ ፊት መኮንን ፊት ቀርቦ ለሕፃኑ ለቅዱስ ቂርቆስ ግን ይህ ተችሎታል። መኮንንም ይህንን ሰምቶ በመቆጣት የቅዱስ ቂርቆስ ደሙ እንደ ውሃ እስኪፈስ ድረስ እንዲጨምቁትና ጨውና ሰናፍጭ በሁለት አፍንጮቹ ቀዳዳዎች እንዲጨምሩ ቢያደርግበት በመንፈስ ቅዱስ ጸጋ የጠነከረው ሕፃን ቅዱስ ቂርቆስ ግን ትእዛዝህ ለጉሮሮ የጣፋጭ ሆነ፣ ከማርና ከስኳርም ለአፌ ጣመኝ እያለ አምላኩ ክርስቶስን አመሰገነ። ቅዱሳን ሰማዕታት እንደዚህ ናቸው። መከራ ስቃይ እየተቀበሉ አንገታቸው እየተቆረጠ ስጋቸው እየደማ በወፍጮ ድንጋይ እየተፈጩ በመጋዝ እየተሰነጠቁ ብዙ መከራ ስቃይ እየተቀበሉ በዛ ሁሉ ስቃይ ውስጥ ሆነው እግዚአብሔር አምላካቸውን ያመሰግኑ ነበረ። ሕፃኑ ቅዱስ ቂርቆስም ይህ ሁሉ መከራ እየደረሰበት ጨውና ሰናፍጭ በሁለት አፍንጮቹ ቀዳዳዎች እየጨመሩበት ሳለ ትእዛዝ ለጉሮሮ ጣፋጭ ሆነ፣ ከማርና ከስኳርም ለአፌ ጣመኝ እያለ አምላኩ እግዚአብሔርን አመሰገደ። መኮንኑ በዚህ ሳያበቃ ታዲያ እናትና ልጇ በክፉ አሟሟት እንዲሞቱ በማሰብ የረዘሙና የተሳሉ በእሳት እንደ ፍም የጋሉ 14 የብረት ችንካሮች እንዲመጡ አስደርጎ ሰባት በእናቱ አካላት ሰባቱ በሕፃኑ ሰውነት ላይ እንዲሰካ ቢያደርግም በጌታ ትእዛዝ ግን ግለቱ ጠፍቶ እንደ በረዶ በመቀዝቀዝ ምንም ጉዳት ሳይደርስባቸው ቀረ። በእውነት ክብር ለአምላካችን ይሁን። አስተውሉ፣ እግዚአብሔርን አምነን በእግዚአብሔር ታምነን ለእግዚአብሔር ስንቆም ምንም መከራ ስቃይ ቢደርስብን እንኳን ከዛ መከራ ስቃይ ሁሉ እናልፋለን። ሰባት በእናቱ አካላት ሰባት ደግሞ በሕፃኑ ሰውነት ላይ እንዲሰካ ቢያደርግም ያ የጋለ 14 ብረት ምንም ሳያደርጋቸው ድነዋል። እናታችን ቅድስት ኢየሉጣና ሕፃኑ ቅዱስ ቂርቆስ ይህንንም ካደረገ በኋላ ምንም ጉዳት እንዳልደረሰባቸው ካወቀን በኋላ ከዚያ በኋላ ወደ ወይኒ ቤት ወይም ወደ እስር ቤት እንዲገቡና እዛም አስገብተው እንዲዘጉባቸው አደረገ። ከዚያም ሕፃኑንና እናቱን የሚሰቃዩበት ታላቅ መንኮራኩር ለ30 ቀናት ተሰርቶ ካለቀ በኋላ ሁለቱን ራሳቸውን ላጭተው የእሳት ፍምን በላያቸው ላይ ቢያደርጉም የእግዚአብሔር መልአክ ስቃያቸውን ሁሉ ከእነርሱ ላይ አራቀላቸው። አስተውሉ፣ የእሳት ፍም ራሳችን ላይ ጸጉራችን ተለያይቶ የእሳት ፍም ራሳችን ላይ ቢቀመጥ በእውነት ምን እንሆን ይሆን?
አይደለም ተቀምጦ ይቀመጣል አለበለዚያ ይሄንን አድርጎ ወይም ደግሞ ጣውትን አምልክ ወይም ደግሞ ይቺን ቅድስ ሃይማኖት ካድ አለበለዚያ ይደረግብሃል ብንል ከንጉስ ይህ ትዛዝ ቢመጣ በእውነት ስንቶቻችን ጸንተን እንቆም ይሆን? ዛሬ እኮ መከራ ስቃ የለብንም መስቀየት መገረፍ መስቀል መስንጥቅ የለብንም ነገር ግን በቃል ከመጣ ፈተና እንኳን እየሳተን ያለን ሰዎች ስንቶቻችን ለራሳቸው እንዲመቻ አድርገው ያመጣቱን ጥክስ ብቻ ሲያቀብሉን ተዋህዶ ይሄንን አትሰብክም እንዲነች መጽሐፍ ቅዱስ እንዲላል ብለው ሲያቀብሉን ስንቶቻችን ተሸውደን ይድናል እግዚአብሔር ቤተሰቦች በቃል ከመጣ ፈተና ይሄ ደግሞ ስለምንድን ነው ስንል በተዋህዶ ውስጥ ሳለን ሰለማንም አለ ስለ ሃይማኖታችን ጥንቀን ስለማናውቅ ወላልጆቻችን ስላላስተማሩን እኛም ለመማር ጥለት ስላላደረግን ቤተክርስቲያን ስላልሄድን ጧት በኪዳኑ ቀን በቅዳሴው ማታ በሰርኩ ጉባኤ እየተገኘን ስላልተማርን በቃል ከመጣ ፈተና ብዙዎቻችን እኮ እየሳተን ነው። እናታችን ቅድስት ኢየሉጣና ቅዱስ ቂርቆስ ግን ብዙ መከራ ስቃይ ደርሶባቸው እንኳን ጸንተው ነው የቆሙት። በዚህም አላበቃም ያ ንጉስ ያ መኮንን የሕፃኑን ምላስ እንዲቆረጥ አዞ ቢያስቆረጠውም ጌታችን መላሱን መልሶለታል። በታላቅ ጋንዋ አፍልተው ሕፃኑና እናቱን እንዲጨምሯቸው ሲያዝ ከሚፍለቀለቀው ውሃ ድምጽ የተነሳ ለጊዜው እናቱ ፍርሃት ስጋዊ ቢያገኛትም ያ የሚፈላው ውሃ እንደ ነጎድጓድ ድምጽ የሚያስፈራው የሚንቦለቦለው የውሃውን ድምጽ ስትሰማ በስጋው አፈራጅ ፍርሃት ስጋዊ ቢያገኛትም ታዲያ ልጇ ወደ ጌታችን በጸለየላት ጊዜ ፍርሃቱ ሩቁላት ከልጇ ጋር ስትገባ በዛ በሚንቦለቦለው በፈላ ውሃ ውስጥ ሲገቡ ሁለቱ ከልጇ ጋር ቢገቡም እንኳን ፍርሃቱ ሩቁላት ብትገባም እንኳን መልአከ ብርሃን ቅዱስ ገብርኤል ወርዶ ውሃውን አቀዝቅዞ ሐምሌ 19 ቀን የቅዱስ ገብርኤል ዓመታዊ ክብረ በዓል የምናከብረው ለዚህ ነው። ሐምሌ 19 ቀን ከዛ ከፈላ ውሃ ውስጥ አውጥቷቸዋል፣ አድኗቸዋል። ብዙ መከራ ስቃይን አድርሶባቸው አስተውሉ፣ የእሳት ፍም በላያቸው ላይ እንዲቀመጥ አደረገ። 14 የጋሉ ብረቶችን አምጥቶ እንዲሰካባቸው አደረገ። የፈላ ውሃ ውስጥ እንዲጨምሯቸው አደረገ። እነዚህን ሁሉ መከራዎች እንኳን አድርጎባቸው በሃይማኖታቸው በመጽናታቸው የእግዚአብሔር መልአክ ከነዛ መከራዎች ሁሉ ያርቃቸው ነበር። ምንም ጉዳት ሳይደርስባቸው ያወጣቸው ነበር። በመጨረሻም ታዲያ የሰማዕትነት አክሊልን የሚያገኝበት ጊዜ ሲደርስ ጌታችን ተገልጦለት ቃል ኪዳንን ሰጥቶታል ለሕፃኑ ለቅዱስ ቂርቆስ። ምን አይነት ቃል ኪዳን እንደ ሰጠው ስንል ደግሞ ሕፃኑ ቅዱስ ቂርቆስ የሚያርፍበት ቀን በደረሰ ጊዜ ጌታችን ከሰማይ ወርዶ ሕፃኑ ቅዱስ ቂርቆስን የምትሻውን ለምነኝ አለው፣ የምትሻውን ሁሉ ለምነኝ አለው። በዚህን ጊዜ ሕፃኑ ቅዱስ ቂርቆስ የሚሻውን ሁሉ ተናግሯል። ምንድነው የሚሻው? ምንድነው የተናገረው? ምንድነው የተሰጠው ቃል ኪዳን ስንል ሕፃኑ ቅዱስ ቂርቆስን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባውና ምን ላድርግ የምትሻውን ንገረኝ ወይም ለምነኝ በሚለው ሰዓት ላይ ሕፃኑ ቅዱስ ቂርቆስ ስጋዬ በምድር አይቀበር አለ። ስሜን ለሚጠራ መታሰቢያዬን ለሚያደርግ ቤተክርስቲያኔን ለሚሰራ የተጋድሎዬን መጽሐፍ ለሚጽፍ ወይም ለሚያነበው ለቤተክርስቲያኔ መባ ለሚያስገባው በውስጧም ለሚጸልይ ለሁሉም ፍላጎታቸውን ስጣቸው አለ። ኃጢአታቸውንም ይቅር በል አለ። ስሜን በሚጠራበት በዚያች ቦታ የከብት እልቂት አይምጣ፣ በሰውም ላይ ራብ ቸነፈር በእህልም ላይ ድርቅ የውሃም ማነስ አይሁን፣ ረሃብ ቸነፈር አይሁን እያለ የሚሻውን ሁሉ ጌታችንን ጠየቀው። ጌታችንም ያለውን ሁሉ እሰጥሃለሁ አለው። መድኃኒታችንም የለመንክኝን ሁሉ እሰጥሃለሁ ብሎ ይህንን ቃል ኪዳን ሰጠው። አስተውሉ፣ ይህንን ቃል ኪዳን ሰጠው። ከዚህ በኋላ የለመንከኝን እሰጥሃለሁ አለው። በቀኜ ትኖራለህ፣ ስጋህም ኤልያስ ባረገበት ሰረገላ ውስጥ አኖረዋለሁ ስጋህን አለው። ሕፃን ቂርቆስም በሰማ ጊዜ እጅግ ደስ ብሎት ጌታችንን አመስግኖታል። ከዚህ በኋላ በሌሊቱ እኩሌታም ከእናቱ ጋር አንገቱ ተቆረጠ። በዛሬው ዕለት ጥር 15 ቀን
ناتو قدس يلوت أنا هسانو قدس كيركوس أنغت هاتشو تقورتو سمعت النتني تقبلو بتقلتنو أنغتو تقورتو مداني تاتشنن بميت أفا أكلي لغاردو نفسو تاتشونن بتالاك تبرت كبر كرسو غارادر رغا مالتنو سلزي زاري تر عصر عمزكن የናቱ የቅዱስ ኢየሉጣና የህፃኑ የቅዱስ ቂርቆስን አመታዊ ክብረ በዓል ለምንድን ነው እናከብረው ስንል ብዙ መከራ ስቃይ ከተቀበሉ በኋላ ብዙ መከራ ስቃይ ከደረሰባቸው በኋላ የሰማዕትነት ክብር የሰማዕትነት አክሊልን የተቀዳጁበት ዕለት ነው ጥር 15 ቀን በሌሊቱ እኩሌታ ላይ ማለት ነው በተጨማሪም ደግሞ ጥር 15 ቀን የቅዱስ ቂርቆስ ማህበር የሆኑ 15503 በሰማዕትነት አልፈዋል ማለት ነው ሰዎች 15503 ሰዎች ማለት ነው የቅዱስ ቂርቆስ ማህበር የሆኑ ሰዎች እንደዚሁ አልፈዋል በሰማዕትነት አርፈዋል ማለት ነው ስለዚህ ዛሬ ጥር 15 ቀን የምናከብረው የህፃኑ ቅዱስ ቂርቆስና የናቱ ቅዱስ ኢየሉጣ አመታዊ ክብረ በዓል የምናከብረው ለዚህ ነው ማለት ነው ስለዚህ እኛ ያወቅነው የተማርነው ደግሞ ስለምን እንደምናከብር ክብረ በዓሉን ካወቅን ዘንዳ ደግሞ ሌሎች ያላወቁ ያልሰማሉና የሰማነውን ማስተማት የተማርነውን ማስተማር ያወቅነውን ማሳወቅ ደግሞ መንፈሳዊ ግዴታችንና እኛ እንዳወቀን አውቀን በዓሉን እንደምናከብር ሁሉ ሌሎችም አውቀው በዓሉን አውቀው ያከብሩ ዘንድ እናንተ የተማራችሁትን አስተምሩ እግዚአብሔር ቤተሰቦች መንፈሳዊ ግዴታችን ተወጡ ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ ያወቅነውን አሳውቀን ቢሆን ኖሮ ማንንም ሀብት ወልድና ስም ክርስትና ሰጣ ማተባንገቱ ላይ ካሰረችበት ቅዱስ ቤተክርስቲያን ወጥቶ በመናፍቃን አደረሽ ባልገባ ነበር ነገር ግን እኛ የተማርነውን ሰላማና አስተምር እኛ ያወቅነውን ሰላማና አሳውቅ ብዙ ወቶቻችን ወንድሞቻችን እየወጡ ነው ያሉትና የወጡትንም ለመመለስ ያሉትንም ለማጽናት ታዲያ አሁን ላይ የተማርነውን ቤተክርስቲያናችን አስተምሮ የሰማነውን ሁሉ ማስተማት ከኛ ያስፈልጋል ማለት ነው እዚህ ቃል ኪዳኑ ላይም እንደሰማችሁት ደግሞ የህፃኑ ቅዱስ ቂርቆስ ቃል ኪዳን ላይም እንደሰማችሁት ስሜ ለሚጠራ ለሚጽፍ ለሚያጽፍ ለሚያነበው ምንም ይለው ቃል ኪዳን እየተሰጠውና እንዲህ ያደርግን ሰምተናልና እያስማን ተምረናል እያስተማረን ከቃል ኪዳኑ ተካፋዮች ለነን ያስፈልጋልና የሰማችሁትን ማስተማር ያወቃችሁትን ማሳወቅ መንፈሳዊ ግዴታችሁና ይሄንን ማድረግ ከናንተ ይጠበቃል ማለት ነው እግዚአብሔር ቤተሰቦች ስለዚህ ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል ይመጣችሁ ሰዎች ካላችሁ ከዚህ ቤት የተማማርናቸውም ከዚህ በኋላ የምንማማራቸውም መንፈሳዊ አስተምሮች ወደናንተ እንዲደርሱ ከፈለጋችሁ ሰብስክራይብ አድርጋችሁ የደውል ምልክቱን መጫንርባችኋል ምክንያቱም ይሄ ቴክኖሎጂ አመጣው ፍጥነት ነው ይሄንን ስታደርጉ እለተለት ከዚህ የሚለቀቁ አስተምሮች ወደናንተ ይደርሳሉ ይሄንን ካላደረጋችሁ ደግሞ ዛሬ እንዳጋጣሚ ይሄንን አስተምሮ ሰምታችሁ ሊሆን ይችላል በቀጣይ ከዚህ የሚለቀቁ አስተምሮች ወደናንተ አይደርሱም ማለት ነው ስለዚህ ወደናንተ እንዲደርሱ ከፈለጋችሁ ታዲያ ሰብስክራይብ አድርጋችሁ የደውል ምልክቱን በመጫን መጣዋቂ ኖርባቸዋል ማለት ነው በተጨማሪም ደግሞ ይህ መንፈሳዊ ቻናላችን ብቻውን አስተማማኝ ስላልሆነና ፈተናዎችም ያጋጠሙት ስለሆነ በሆነ ምክንያት ቢቋረጥ እንኳን ሌላ ቃል እግዚአብሔርን ምንማማርበት መንፈሳዊ ቻናል ስለሚያስፈልገን ዮናስ ሚዲያ የተሰኘ ሌላ አዲስ መንፈሳዊ ቻናል ከፍተናልና እዚህ ላይ ያላችሁ ይሄንን አስተምሮ የሰማችሁ ይሄንን መንፈሳዊ ቻናል ሰብስክራይብ ያደረጋችሁላችሁ ዮናስ ሚዲያ የተሰኘው መንፈሳዊ ቻናላችን ላይ በመሄድ እዛ ላይም ሰብስክራይብ አድርጋችሁ ደውል ምልክቱን መጫን ኖርባቸዋል ማለት ነው እዚህ ላይ ምንማማሩን አስተምሮ ላላ እዛም ላይ እንማማራለንና ማለት ነው ስለዚህ ይሄ በሆነ ምክንያት ቢቋረጥ እንኳን ቃል እግዚአብሔርን አናቆም እዛኛው ላይ እንማማራለንና እዛም ላይ ገብታችሁ ሰብስክራይብ አድርጋችሁ የደውል ምልክቱን መጫንሩባችኋል ምናልባት ሰርች አድርጋችሁ የማይመጣላችሁ ሰዎች ካላችሁ የዚህ ቪዲዮ የኮሜንት መጀመሪያ ቦታ ላይ ያዲሱ ዮናስ ሚዲያ የተሰኘው ያዲሱ መንፈሳዊ ቻናላችንን ሊንክ አስቀምጥላችኋለሁ የኮሜንት መጀመሪያ ቦታ ላይ እዛ ላይ ገብታችሁ ሰብስክራይብ አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው በዚህ መንፈሳዊ ቻናል ላይ እንማማራው አጽዋማት ከበግባታችሁ ፊት መቼ ገባሉ ስለምን ይጾማሉ ክብረ በዓላት ሲደርሱ እንደዛ ክብረ በዓላት ለምንድን ነው እናከብራቸው እንዲሁም ደግሞ የተለያዩ ስርዓት ነክ የሆኑ ቤተክርስቲያናችን አስተምሮ እንማማራለን ለእናንተ ጥያቄ መልስ የሆኑ የሚሆንም አስተምሮችን እንማማራለን ወቅታዊ ቤተክርስቲያናችን አስተምሮችን በጠቅላላ የምንማማርበት ነውና እንደ አይነት አስተምሮች እንዲደርሷችሁ ታዲያ ሁለቱ መንፈሳዊ ቻናል ጋር ገብታችሁ ሰብስክራይብ አድርጋችሁ የደውል ምልክቱን መጫንሩባችኋል ማለት ነው እግዚአብሔር አምላካችን እስካሁን አሳጠብቆ ያስተማረን የመከረን ይገሰን የአባቶቻችን አምላክ ለሁሉ እግዚአብሔር ስሙ የተመሰገነ ይሁንልን እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን የሰማነውን በዝነ ልቦናችን ያሳድርብን ሰሚዎች ብቻ ሳንሆን በሰማነው ቃል 30 60 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግሥት ወራሾች ያድርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይቆየን።